ባህል ውጅሽ ነው አስቀመጥሻል። አረ ዝም ብለሽ እኮ ነው አያስፈልግም። እሱ እንደሆነ ላይ ቤት ማይሽ ባለፈው እኮ ጀምረሽ አጨርሽልኝ። ካለ ሚቱ ጋር እንዴት ሆነሽ? ጉዴን አልሰማሽ? ያደረገች ባለፈው ምን አደረገች መሰለሽ? ሆን ብላ በጠራራ ላይ ውሃምታ በር ድፍት ብታረግስ? ቅኝነት ዲ እኔ ምንም አላልኳትም። እንድናገራት ነበር የፈለገችው። አለ እያዳመጥሽኝ እኮ አይደለም። ምን ላር ቆሎ እኮ በጣም ጠፍቆኝ ነው። እና ድሮን ሲ የአልሚ ቆሎ አይጣፍጥሽ ነው? አልሚ ቆሎ ደግሞ ምንድን ነው እንዴ? የአልሚ ቆሎ አላውቀውም እንዳትይ። ኧረ እኔ እስካሁን ሰምቼው አላውቅም። የአልሚ ምርቶች እኮ እንደው የሚታወቁት በዳቦ ቆሏቸው እና በቆሏቸው ነው። በጣም የሚጣፍጥ ምን እሱ ብቻ ሌሎች የባልትና ምርቶች አሏቸው። በርበሬ ጨምሩ። በሀገር ውስጥና በውጭም ኤክስፖርት ያደርጋል። ቆንጆ ነው። እንደዘመቁ አዎ ይሄ ምንድነው? ቪዲዮ ልሰራ እኮ ነው። ደግሞ ወጭ ጫዋታም ጀመርሽ። ይኸውልሽ የአልሚ ፕሮዳክቶች አዲስ ቻሌንጅ አዘጋጅቷል። ቻሌንጁ በጣም ቀላል ነው። ክሬቲቭ ቪዲዮ በአልሚ ፕሮዳክት ሰርቶ ፖስት ማድረግ። ሌላ ደግሞ የአልሚ ሶሻል ሚዲያ እንዳለ ፎሎ ማድረግ ይጠበቅባቸዋል። ሽልማቱ ሽልማቱማ የአልሚ ፕሮዳክቶች 10,000 ብር ነው። አንተኛ ቁጭ ብለህ አላምጥ።